እንቀጥላለን። በትንታኔ ወደምንመለከታቸው ዘገባዎቻችን አለፍን። የኢትዮጵያ የውጭ ግንኙነት ፖሊሲና ስትራቴጂ ብሔራዊ ጥቅምን የማስጠበቅና ሀገራዊ ሕልውናን የማረጋገጥ ተልዕኮ ያለው ነው። በአሁኑ ሰዓት በሶማሊያና በግብጽ በኩል እየተስተዋሉ ያሉ ዝንባሌዎች የኢትዮጵያን ውለታ የዘነጉ መሆናቸውን ምሁራን እየገለጹ ይገኛሉ። በሀገር ሉዓላዊነት ላይ ሊቃጣ የሚችልን ማናቸውንም ጥቃት መመከት ለመንግስት ብቻ የሚተው ሳይሆን የእያንዳንዱ ኢትዮጵያዊ ኃላፊነት መሆኑንም ምሁራኑ አስገንዝበዋል። ጌታቸው ገደፋው በትንታኔ ተመልክቶታል። የውጭ ግንኙነት ፖሊሲ የአንድ ሉዓላዊት ሀገር ዋነኛ የዲፕሎማሲ መገለጫ ተደርጎ ይወሰዳል። የኢትዮጵያ የውጭ ግንኙነት አጀማመር የረጅም ጊዜ ታሪክ ያለው ሲሆን በተነጻጻሪ በይፋ በተደራጀ መልኩ ከውጭው ዓለም ጋር የተጀመረው ግን በአጼ ቴዎድሮስ ዘመነ መንግስት እንደሆነ መረጃዎች ይጠቁማሉ። የኢፌዴሪ የውጭ ጉዳይና ደህንነት ፖሊሲ በቅድሚያ በሀገር ውስጥ ሰላም በማስፈንና በማረጋጋት ላይ ትኩረት በማድረግ በአካባቢያችን ብሎም በዓለም አቀፍ ደረጃ ዘላቂና አስተማማኝ ሰላም እንዲፈጠርና የጋራ ልማትና ትብብር እንዲጠናከር ማድረግ ነው። ይህ ፖሊሲ ስትራቴጂ ብሔራዊ ጥቅምን የማስጠበቅና አገራዊ ህልውናን የማረጋገጥ ተልዕኮ ያለውም ነው። ፖሊሲና ስትራቴጂው እንደሚያመላክተው ኢትዮጵያ ከማንኛውም አገር ጋር የሚኖራት ግንኙነት በመሰረታዊ አገራዊ ጥቅምና ደህንነት ላይ የተመሰረተ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር ኢን ተርምስ ኦፍ ፓወር ሜዥርመንት የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር ቢን ኮንሲስተንት ኦን ዛት ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የፎሬን ፖሊሲ ትኩረታችን ዋነኛው እሱ ነው። ሀገራት እርስ በርሳቸው ተደጋግፈው የቆሙ በመሆናቸው ያንዳቸው ፍላጎት መሟላት በሌላኛው በጎ ፈቃድ ላይ የተመሰረተ ስለመሆኑ የተለያዩ ጽሑፎች ያመላክታሉ። ኢትዮጵያ የውጭ ጉዳይ ፖሊሲዋን መሰረት በማድረግ ከጥንት ጀምሮ ለጎረቤት ሀገራት ሰላምና መረጋጋት ብዙ ዋጋ ስለመክፈሏ የታሪክ ምሁራን ይገልጻሉ። ለሰላምና መረጋጋት አስተዋጽኦ ስታደርግ ኢትዮጵያ አዲስ አይደለችም። እንደው ቅርብ ዓመታት ወደኋላ 70 ዓመታት ስንሄድ ለምሳሌ በኮሪያ ጦርነት የተባበሩት መንግስታት ቃኘው ሻለቃ ሰላም በማስከበር የተሳተፈች ብቸኛዋ ጥቁር ሀገር ናት፣ ያስመሰግናታል። ወዲህም ስንመጣ በ1960ዎች መጀመሪያ ላይ ኮንጎ ላይ በጣም አለመረጋጋት ተፈጥሮ ጦርነት በነበረበት ሁኔታ ኮንጎ ላይ ትልቅ አስተዋጽኦ አድርጋለች፣ ታሪክ ይመሰክራል። የተባበሩት መንግስታትን መስራች፣ አፍሪካ ህብረትን መስርታለች። የአፍሪካ ህብረትን በሀገሯ ላይ ነው የሚገኘው። አፍሪካውያን ነፃነታቸውን ሲወስዱ እኮ ባንዲራቸውን ከኛ ቀለም ወስደው ነው አረንጓዴ፣ ቢጫ፣ ቀይ ያስቀመጡት። ለኢትዮጵያ ልዩ ክብር አላቸው። እኔ ይህንን ነው አሁን መጠቀም መቻ የሚያስፈልገኝ። በአሁኑ ጊዜ የሃይማኖት ድርጅቶች የሙስሊሙም የክርስቲያኑ መጮህ አለበት። ከቅርብ ጊዜ ወዲህ በተለይም በሶማሊያና ግብጽ በኩል ከህዳሴው ግድብና ከወደብ ስምምነት ጋር በተያያዘ እየተስተዋሉ ያሉ ሀገራዊ ክብርና ሉዓላዊነትን የመዳፈርና የዜጎቹን መብትና ደህንነት አደጋ ላይ የሚጥሉ ዝንባሌዎች የኢትዮጵያን ውለታ የዘነጉ ስለመሆናቸው የታሪክ ምሁራኑ ይገልጻሉ። እኛ በማንም ላይ አልደረስንም። እኛ መብታችን እናስከብር። ግድቡን ስንሰራ ረሃብ እና ኋላ ቀርነትን ለመቅረፍ አስበን እንጂ ማንንም ለመጉዳት አስበን አይደለም። አንድነት ግን ሰላም፣ መረጋጋት በጣም ወሳኝ ነው በአሁኑ ሰዓት። ይሄ ካልሆነ ለአደጋው እንጋለጣለን ማለት ነው። ልዩነት እንኳን ውስጣችን ቢኖር አተ ሚኒመም በዚህ ሀገራዊ ጉዳይ፣ ይህ ኢትዮጵያን የማዳን ጉዳይ፣ የውሃ በሩ ጥያቄ ትክክለኛ ጥያቄ ነው፣ መብታችን ነው። በጉልበት በጠመንጃ አይደለም፣ በህግ በፍትህ ነው የምናቀርበው። ሀገሪቷ በዚህ ሁኔታ ልትቀጥል አትችልም። ኢኮኖሚዋ እድገቷ፣ የህዝብ ብዛቷ እጥፍ እጥፍ እያደገ ነው ኢኮኖሚያችን። ስለዚህ በግድ ያስፈልገናል። ያን ደግሞ በሰላማዊ መንገድ ማግኘት እንፈልጋለን። የኢትዮጵያ የሰላምና የልማት ፍላጎት ፍሬ ያፈራ ዘንድ ውስጣዊ አንድነታችን የበለጠ በማጠናከር የሀገርን ህልውና አደጋ ላይ በሚጥል ጉዳይ ላይ በአንድነት መቆም እንደሚገባም ምሁራኑ አስገንዝበዋል።